እሺ እንዴት ናችሁ? ሰላም ነው? በጣም ጥሩ። ኦኬ ዛሬ ከረጅም ጊዜ በኋላ ነው የተመለስኩት። በጣም ለዚህ ቅጣ ጠይቃለሁ። ዛሬ ማሳያችሁ እንደ መግቢያ አጥር ያለች ነገር ነች። ለተለያዩ አገልግሎት የሚውሉ በተለይም ደግሞ Facebook ላይ ሚም ወይም ሎጎ በተለይም ደግሞ ወይም ለዌብሳይታችን ምን ፈልገውን ፎቶዎች ቆርጠን ለማስቀመጥ የሚያስችለንን መረጃ ነው መሰጣችሁ። የምጠቀመው ዌብሳይት ሶሪ ሶፍትዌር Adobe Photoshop ነው። አምስት ነው Adobe Photoshop 5 እሱን ነው መጠቀመው። ስለዚህ ምንድነው ማረገው? ይሄንን ከከፈትኩ በኋላ በቀጥታ የማደርገው ምንድነው? እነዚህ ፎቶዎችን የምፈልገውን ፎቶ አዘጋጃለሁ። ከዛም በኋላ ያንን ፎቶ ካዘጋጀው በኋላ በምፈልገው ካንቫ ወይም ደግሞ መሳያ ትራንስፓረንት የሆነ መሳያን ከዚህ ከፋይል ከሚለው ከፎቶሾፕ ላይ ኒው የሚለውን መርጥና እዚህ እንደምታዩት የራሱ የሆነ ስፔሲፊኬሽን አለው። ዊድዝ እና ሄይቱ የፈለግነውን ማድረግ እንችላለን። ይሄ ዊድዝ እና ሄይት ስንት ፒክስል መያዝ ይችላል የሚለውን የሚገልጸው እዚህ ጋር። ለምሳሌ 1000 እናደርጋለን። ከዚያም ሪዞሉሽን ማለት እንግዲህ ምን ያህል የምስልን ጥራት የሚገልጽልን ነው። በአንድ ኢንች ውስጥ ዩኒት ነው ይሄ። በአንድ ኢንች ውስጥ ስንት ፒክስሉ በበዛ ቁጥር የፎቶ ጥራት ይጨምራል ማለት ነው። 300 የሆነውን ይዘን ይህንን ካንቫ እናገኛለን። ከዛ የምንፈልገውን ፎቶ ፋይል የሚለውን በመንካት ኦፕን እናደርጋለን። ኦፕን ካልን በኋላ በቀጥታ የምንፈልገውን ፎቶ እንጠራዋለን ማለት ነው። ይህንን ፎቶ ነው እንግዲህ ቆርጠን ወደምንፈልገው መሳያ ካንቫችን የምንወስደው ማለት ነው። ይህንን ለማድረግ በቀጥታ እዚሁ ፎቶሾፕ ላይ ኩዊክ ሴሌክሽን ቱል የምትለዋን እንጠቀማለን። እንደምታዩት በስተ ግራ በኩል ያለችዋን እሷን እንመርጣለን። እሷን ከመረጥን በኋላ እዚህ እንደምታዩት ይህንን ፎቶ ቆርጠን እንዴት ወደዛ ይዘን እንሄዳለን የሚለውን ማሳያችሁ። ይህንን ለማድረግ እንዳልኳችሁ ሺፍት ኤንድ አልት እና ያለ ሺፍት እና አልት ክሊክ የምትለውን በመጠቀም እሱን እዚህ ፎቶ ላይ በማድረግ እየቆረጥን እያስተካከልን እንወስዳለን ማለት ነው። አሁን እንደምታዩት እዚህ ይህንን ለማድረግ ያንን የቅድሙን ምስል የቅድሙን ቱል በመጠቀም እዚህ ምስል ላይ ክሊክ እናደርጋለን ማለት ነው። ክሊክ ስናደርግ ያው ለመቁረጥ ነው እየተዘጋጀን ያለ ነው። ይህንን ትርፍ ከምንፈልገው ፎቶ ውጭ የመጣብንን እንደዚሁ ሺፍት እና አልትን በመንካት ነው። የውስጠኛውን ደግሞ ያለ ሺፍት እና አልት በመንካት ክሊክ በማድረግ እያስተካከልን በምንፈልገው ኳሊቲ በምንፈልገው ሶሪ የምንፈልገውን ፎቶዎች ቆርጠን ወደዛ ወደ ምንፈልገው መሳያ ካንቫችን እንወስደዋለን ማለት ነው። እዚህ እንደምታዩት ትርፍ የተመረጡ አሉ። ይህንን ደግሞ እያስተካከልን እንሄዳለን። የውጭኛው ከምስሉ ውጭ ያለ ሲሆን ሺፍት እና አልት እንዲሁም ፕረስ የሚለውን ወይም ክሊክ የሚለውን እየነካን እናስተካክላለን ማለት ነው። እንደምታዩት እዚህ ጋር በስተግራ በኩል እያስተካከልኩን ያለሁት ይህንን ፎቶ ብቻ ቆርጬ ነው መውሰድ የምፈልገው። ይህንን ፎቶ ቆርጬ ለመውሰድ እንዳልኳችሁ ፒክስሉ መቁረጫውን 4 ነው ያደረግኩት። ከዛ በጣም ከበለጠ ለመቁረጥ ስለሚያስቸግረን ማለት ነው። ኦኬ አሁን እንግዲህ እኔ ጥረት እያረኩኝ ያለሁት ማለትም ይህንን ፎቶ በምፈልገውን ፓርት ብቻ ቆርጠን ለመውሰድ ማለት ነው። ይሄ እንግዲህ ለጥሩ ነገር ነው እንግዲህ እኔ ይህንን የማሳያችሁ በተለይ ዌብሳይት ላይ የምንፈልገውን ነገር ለማስታወቂያ አድቨርታይዚንግ ማለት ነው ለተለያዩ ነገሮች ፎቶዎች ወይም ደግሞ አንድን ፎቶ የምንፈልገውን ፓርት ብቻ ቆርጦ ለመውሰድ ያመቸናል ማለት ነው። ብዙ ጊዜ ባለሙያዎች ይህን ነገር ይጠቀሙታል። ኤኒዌይ አሁን እያደረግኩ ያለሁት የምፈልገውን ፓርት ብቻ እንዲመርጥልኝ ወይም ደግሞ ሴሌክት አድርጎ ቆርጦ ይዞልኝ እንዲሄድ ነው ጥረት እያደረግኩ ያለሁት። ይህ ኩዊክ ሴሌክሽን ቱል እዚህ ፎቶሾፕ ላይ በጣም ጠቃሚ ነገር ነው። አሁን ከምስሉ ውጭ ያለውን ሺፍት እና አልት እንዲሁም ፕረስን በመጠቀም ማስወገድ እችላለሁ የማልፈልገውን ፓርት። እንዲሁም ደግሞ ከውስጥ ለምሳሌ ከምስሉ ውስጥ ማስወገድ የምፈልገው ደግሞ ካለ ያለ ሺፍት እና አልት ፕረስን በመጠቀም አንድ ላይ ሶስቱንም አራቱንም በአንዴ ይዤ ነው ክሊክ
ያረኩና ፕሮሰስ ያረኩኝ የማስወግደው ወይም ደግሞ ለመቁረጥ እንዲመች ማደርገው ማለት ነው። እንደምታዩት አሁን እኔ እዚህ ጫማው አካባቢ ጋር ደርሻለሁ። እሷን ለብቻ ያደረኩ ነው። ይሄ እንግዲህ ከጫማው ውጭ ከሆነ ሺፍት ላይ አልተጠቀማለሁ። በውስጥ በኩል ከሆነ ደግሞ በመፈልገው ልክ ቦታ እስኪ እንዲመጣልኝ ሺፍት ላይ አልተን ሳልጠቀም ፕረስን ብቻ በመጠቀም ትሬስ አደርጋለሁ ማለት ነው። ምስሉን ጥግ ጥጉን ይዤ ትሬስ አረግ ሺፍት ላይ አልተን እንጠቀምበትና ማልጠቀምበት ኮንዲሽኖች ይኖራሉ ማለት ነው። አሁን እንደምታዩት ነው ይሄንን ምስል በአንድ ጊዜ ክሊክ ሳደርገው የሶፍትዌሩ እያንዳንዱ ነገር የሚቆረጥ ስለሚመስለው ብዙ ቦታ ነው በአንድ የሚያሳርፈው። እኔ ግን የምፈልገውን የሰውን እግር ምስል ሙሉ ብቻ ይዤ ለማውጣት ነው የምፈልገው ማለት ነው፣ እዚህ ምስል ላይ እንደምታዩት ማለት ነው። ስለዚህ ያን ለማስተካከል ይኸው በምፈልገው ልክ እያስተካከልኩት እገኛለሁ። እንደምታዩት ውስጡ የተለያዩ እንትኖች አሉ፣ እነሱን አስወግዳለሁ ማለት ነው። በምፈልገው ልክ ብቻ እንዲሆን የሰውን እግር ቅርጽ ብቻ ይዞ እንዲወጣ በማድረግ ማለት ነው። እዚህ ጋር እንደምታዩት የተለያየ ቦታ አርፏል፣ ያንን አስወግደዋለሁ ማለት ነው። በውስጥ በኩል ስለሆነ ሺፍትና አልትን አልጠቀምም። በውጭ በኩል ከሆነ ከምስሉ ውጭ ከሆነ ደግሞ ሺፍትና አልትን ከፕረስ ጋር በአንድ ጊዜ በመንካት ነው ለመቁረጥ የምሞክረው ማለት ነው። እዚህ ውስጥ እንግዲህ አሁን ትሬስ እያረኩ ነው በማስወገድ ላይ ነኝ። እንደምታዩ ከውጭ በኩልም አለ፣ ያንን አጠፋዋለሁ፣ ራሱ ይጠፋል ትሬስ አረገው ማለት ነው። ዋናው ልዩነቱ ሺፍትና አልትን መቼ ነው የሚጠቀሙ የሚለው ነው። ሺፍትና አልትን እና ፕሬስን አንድ ላይ በመጠቀም ማለት ነው። እንዲሁም ደግሞ ውስጥ ከሆነ ሺፍትና አልትን ሳልጠቀም በፕሬስ ብቻ ይህንን ለመቁረጥ የማደርገውን ስራ አጠናክሬ ይቀጥላለሁ ማለት ነው። አንዳንዴ ወደ ውስጥ ገባ ይልብናል። ያንን ገባ ያልብንን ደግሞ እንዲሁ ያቺ ገባ ያለችዋን ወደ ውጭ ለማውጣት ቅድም ያልኳችሁ መንገድ ሺፍት እና አልት ነው ሲስተሙ ማለት ነው። ስለዚህ አሁን እየጨራረስኩ ነው። ምንድነው ቅርጹን እያያዘልኝ ነው ምስሉ። አንዳንዴ ኳሊቲ በጣም ከፍ ካለ ይህንን ለማድረግ ትንሽ ያስቸግራል። ኤኒዌይ አሁን እዚህ ወገቡ አካባቢ እያስተካከልኩ ነው ያለሁት። እንደምታዩት ነው ቅድም ባልኳችሁ መንገድ ነው ትሬስ ማድረገው። ያን ትሬስ ማድረገው ምስሉ የምፈልገውን ቅርጽ በመከተል ነው። እችን አሁን እያስተካከልኳት ነው። እዚህ ሆድና አካባቢ ማለት ወደ ታፋ አካባቢ ማለት ነው፣ እሷን አስተካክያታለሁ። ከዛ በኋላ የት ነው የሚቀረኝ? በውስጥ በኩል ያለችዋን አንዳንድ ገባ ወጣ ያሏትን እሷን ትሪም እያረኩ ወይም እንደዚህ ወደ ውስጥ ክሊክ ሳደርጋት፣ አንዳንድ ወደ ውስጥ ቶሎ ጥንቃቄ ይፈልጋል። ያው ግን በአጭር ጊዜ ውስጥ ቶሎ ቆርጠን መውሰድ የሚያስችል መንገድ ነው ማለት ነው። እንደምታዩት ነው እነዚህ ነገር እንደጨረስን በቀጥታ ወደ ምንፈልገው ቦታ መስሪያ ቦታ ወስደዋለሁ ማለት ነው። እንደምታዩት ነው አንዳንዴ ወጣ ገባ የሚለውን እንዲሁ ቅድም በነገርኳቸው ሺፍትና አልትን በመንካትና ባለመንካት፣ ነገር ግን ፕሬስን በመጠቀም ትሬስ ማድረጋችንን በመቀጠል ማለት ነው። ይህን ካርን በኋላ ኦልሞስት አሁን እየጨራረስኩ ነው። የምፈልገው ቅርጽ ይዘውልኛል። ይህንን ይዤ እሄዳለሁ ማለት ነው። ለማድረግ በቀጥታ እቺን መቁረጫ ምልክትን ከዛ ወስዳለሁ ማለት ነው። ከዚህ ከፎቶሾፕ ማለት ነው። እሷን ካርኩ በኋላ ይዣት እሄዳለሁ ማለት ነው። አንለቃትም። የምንፈልገውን ፋይል እዛው ቅድም የከፍትካትን ካምራን እንከፍታለን፣ እንለቀዋለን። እዚህ ጋር ስንደርስ ተቆርጦ ይመጣል ራሱ ማለት ነው። እንደምታዩት ነው ይሄ እንግዲህ ኤግዛክትሊ በምንፈልገው ልክ ተቆርጧል ለማለት በጣም ኳሊቲ የሆነ በጣም በመመሰጥ በጥንቃቄ መስራት ይፈልጋል። እንዳልኳችሁ ነው ይሄ እናንተን ለማሳየት ነው። ስለዚህ ይህን ለማድረግ እንዳልኳችሁ ቅድም ምንድን ነው የመጀመሪያ ስራ ኩክ ሴሌክሽን ቱል መርጬ ነው። እንዲሁም ደግሞ እቺ ፒክስል መቁረጫዋን 4 ነው ያደረግኩት። ከዛ በላይ ከሆነ ያስቸግረናል ለመቁረጥ ማለት ነው። ኦኬ ይህን ካረግን በኋላ ኦልሞስት እየጨራረስን ነው። ምንድን ነው የምናደርገው? ይህን ጨርሻለሁ ኦልሬዲ። የምንፈልገውን ምስል የተለያዩ ቴክስቶችን በመጻፍ ወደ ምንፈልገው ዌብሳይት፣ ሎጎ፣ ፌስቡክ፣ ሌሎች ኢንስታግራም፣ ዩቲዩብ እንደምንፈልገው ወደ ምንፈልገው ሶሻል ሚዲያ መውሰድ እንችላለን ማለት ነው። ይህ ማለት ምን ማለት ነው? በምንፈልገው ለምንፈልገው አገልግሎት ማዋል እንችላለን። ይሄ ለሳምፕል የመረጥኩት ፎቶ ነው። ሌሎች ፎቶዎችም የምንፈልገውን ፎቶ ቆርጠን ወስደን
አይዘር ይፈልግነው ማድረግ እንችላለን ከዛ ሴቭ ነው ማድረግ እንችላለን ይሄን ሴቭ እናደርጋለን ይሄን ሴቭ ለማድረግ በተለያዩ ፎርማቶች ሴቭ ማድረግ ይችላል PNG በብዙ መንገድ ሊታይ በቀላሉ ሊከፈት የሚችል በመሆኑ PNG እንመርጥና ሴቭ እለዋለሁ ማለት ነው ኦኬ ይሄንን ሴቭ ካልኩት በኋላ ይሄንን ፋይል ወደምፈልገው መንገድ ወደምፈልገው እንትን ወስደዋለሁ ማለት ነው እንግዲህ ለዛሬ ያለኝ ይሄ ነው በነገራችን ላይ ካውን በፊት ብዙ ቪዲዮዎች ላይ ያለው ከዚህ በኋላ በተከታታይ ቪዲዮዎች እንደምለቅ ይታወቃል እዚህ ቪዲዮ እዚህ YouTube ቻናል አዲስ የሆናችሁ ሰዎች Subscribe ማድረጋችሁ እንዳይረሱ አመሰግናለሁ ቻው